ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ዘንዶ ይሄንን ጉድ ብቻ ተመልከቱ አሁን ማሳያችሁን ጉድ ሳያችሁ ሄደን ሄደን ወይኔ ወይኔ ገደለኝ የረከሰው ሲሄድ የከበረው ይመጣል እኔ ስድስተኛ ክፍል ያለውም ሳቀው ቁመቱ እንደዚህ ነው አሁንም እንደዚህ ነው አድርጎ ያቅ ተዝ ካፌ ላይ ሳሚኝማ ماذا تشفنش؟ أحرية من ما يتفر على؟ سبهي أرى؟ تمني سافوش؟ تعفيو؟ تاري يتفر على دي؟ زادية؟ انت زي ميارك؟ شفن فن؟ أرى؟ انت تارقيني سامكش سا؟ إرى؟ ها؟ النقر؟ أرى تناقر انجي تناقر انجي من دمنا النقر مودي؟ አራዲዬ ትንሽ አስቢላት ጭቅታች ከበደኝ ይላል ደሞ በዛ ላይ መሸ ጻራም ይወጣሽ ነው ጫለቃ ጠለቀች መነሻ ጭንቅላ አረኩል ሙድ ኩል ሙድ አታስበኝ አይ ኩል ኩል ሙድ ነው ኩል ሙድ ኩል ሙድ ኖን ማን ኖን ማን ኖን ማን በቃ ይመቻችሁ አንተም ያን እንደ ምን ይሆንክ ነው ምንድነው የምደነግጠው ምን ማልሰማ አትሰማ ረኒ ምን ማልሰማው ምን ሰንደኑ አይይል የበሳባ ነው ነኝ ምን ሆነ አላንተ ዛሬ ምን ነው እኛ ስትነግጥ ምን ነው ምን ነው አረ ማኪ ማኪ ምን አስነክ ዘው ነው የምጣው ልታዘንብኝ ነው እንዴ አይ በየኔውን የኔውን ወከል እህትና ወንድም ነን በእንግሊዘኛ ብትሰድቧት ምንም አይገባት እህትና ወንድም ነን ሽንት ቤት ከገባ አይወጣ እህትና ወንድም ነን ከተኛች አትነስ እህትና ወንድም ነን ዘመዶቻችን ቤት ሲመጡ አሁንም ድረስ ብስኩት ይገዙላታል እህትና ወንድም ነን እሷ የምትሰራው ዶሮ 15 ብልት ነው ያለው እህትና ወንድም ነን እስከዛሬ ድረስ የፍቅር ጥያቄ የጠየቃቸው 15ቱም ሴቶች እንቢ ብለውታል እህትና ወንድም ነን አሁንም ድረስ የሚለብሰው ያን የሰባተኛ ክፍል ያለ የተገዙለት ልብሶች ነው አልጠበቡትም አላጠሩት bombastic side eye እህትና ወንድም ነን እኔ ስድስተኛ ክፍል ያለውም ሳቀው ቁመቱ እንደዚህ ነው አሁንም እንደዚህ ነው አድርጎ ያቅ እህትና ወንድም ነን በቃ እኔ ጨርሻለሁ እንዴ ደሞ ታላቅ ነኝ አትርሽ በቃ ሰልከ እንዴ እንዴ
አበነዘር አላች እንደዚህ አንተ አበነዘር አንተ ዲያ ሻውን ግቢያው እንደው መታዩት ወዮ ወዮ ኮቴ መሄድ ቀረ ውረድ እስኪ አንተ ጋቢ ነው ያለው ዞር በል እዚህ ጋር አሁን በሩን ቶሎ በል ምን እየሰራሽ ነው አንቺ ነይ ቸኮሌት ቢብሉ እንዳለ በቃ በኮቴ ሰይድ አናት ነጀንም ባህሪ ማቆም አለብሽ። ማነች ደሞ እቺ ነጭ ቫኔላ ያለሽ? አዲስ ደረሰች እና ዝም ብለ መልክ ተሰራለች። አሮጊት መሆን የረሳችሁ እንዴ? በእናትህ ምንድን ነው ምንድን ነው የምትይው? ቆይ ምንድን ነው ቆይ ነው ቸኮሌት የምትለው? እንዲህ የምታወራኝ ቆሎ ጓደኛ መሰልኩ? አንዳንድ ሰዎች ከህይወቴ እንኳን ወጣች፣ አሁን በጣም ደህና ነኝ። የረከሰው ሲሄድ የከበረ መጣ በሽኳ ነው ለራስ ምግብ ይበላል። እሙ እዚህ ሰፈር ንግድ ባንክ ምኑ ጋር ነበር? አሁን የምር ንግድ ባንክ ጠፍቶብን እኔ ለመጥበስ ፈልጋ ነው እንጂ ፀሐይ ላይ ነው የቆምሽው። አያቃጥልሽም እንዴ? አረ ኖርማል ነው፣ እያቃጠለኝ ነው። አይሻ እንኳን ሰው ፀሐይ ጠብስ። ስለ ኢትዮጵያ ታውቃለህ እ ስለ አድዋ ጦርነት ነው የምታውቀው። ከዛ ላይ ተማክሎ ያሉትን ነገሮች ታውቃለህ? አታውቅም? ለምሳሌ ስለ ልብለ ድንግል ታውቃለህ? ኢትዮጵያ ውስጥ እንደሆነ ታውቃለህ? ልብለ ድንግል ስለ ስንት አይነት ትሪቲዎች እንዳለ ታውቃለህ? ስለ ውጫሌ ትሪቲ ታውቃለህ? አታውቅም? ወይ ሌላ የሚከፍለውን ትከፍላለህ፣ አለዛ ደግሞ ቤቱን ለቀህ ትወጣለህ። በእናት በአባቴ ቤት ኪራይ ክፈል የሚሉኝ እርስዎ ማነው? እስካሁንም እኮ የአባትህን አደራ አልበላም ብዬ ነው። ኧረ ጾም ተፈታ ሊበሉት ነው። ምች ሄሊ ከጀስቲን ጋር አብሬ ነው ያለሁት ለማለት ይሄንን ፎቶ አምጥታላችሁ ኢንስታግራሟ ላይ መለጠፍ። ከዛ ገባሁኝና እኔ እህታችሁ እየተባባሰ ፌክ ላብ ጀስቲን ኢዝ ኖት ሃፒ ዊድ ዩ ሄሊ። ከባድ እንግሊዘኛ ነው የተናገርሽው። እኔ እኮ ስበሳጭ ከባባድ እንግሊዘኛዎቹ ከየት እንደሚመጡልኝ አላውቅም። እስኪ ይህን ቪዲዮ ያው እስኪ። ይሄ ሽልጥልጥ ቀላል ሰው እንዳይመስላችሁ። እንዴት ከአንድ ቤት ሶስት ሰው አጫወተ? ከሰሊና ጋር ሲጣላ ካይሊን ሲያጫውታት ነበር። አይገርምም? በጣም ካይሊን ተዋትና እሺ፣ ታላቅ ዮቺ ኬንዳ እሷን አጫወተ። በስማ ቱ ብሎ ደግሞ ታላቅ እህታቸው እውነትሽን ነው? ማን ነው ስማ ኮርኒ ምናምን። እስቲ ከአንተ ጋር ሁኝ ያሳለፍኩት ጊዜ ምንድን ነው? ከአንተ ጋር ሁኝ ያሳለፍኩት ጊዜ ወላሂ ለአዚም ዮርጌ ዶንት ሴይ ዲስ ቱ ሚ ወላሂ ዮርጌ ትዝታ ይረሳማል ውስጤ። እናቴ ትሙት በጣም በዝ ተራራቅን ብዬ መቼ ረሳለው። እንደዚህ አይነት ሰው ታዲያ መቆነጥ የለበትም? እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም? በሰበብ በአስባብ ስምክን አነሳለው። ቄስ እንዳስጠላኝ አሁን ባለ ጊዜ ማን በነገር ኮሰኮስከኝ ውት የሆነ ስጠጥ የሚል ነገር የለም ሰቀጠስከኝ። በዛ በጣም በዛ ሳል እናቴ ትሙት በጣም በዛ። ዝም ሲሏችሁ ሰው አናት ላይ ፊት ትላላችሁ እንዴ? አንቴ ሽንታ ነሽ፣ ሽጉጤን አምጪልኝ። እያየህልኝ ነው? እች ሀገር ወዴት እየሄደች ነው? ከዚህ በላይ ውርደት አለ? በፍቅ አምላክ ስም እንዳስጠላኝ አሁን ባለ ጊዜ ማን በነገረኝ ኮሰኮስከኝ ውት የሆነ ስጠጥ የሚል ነገር የለም ሰቀጠስከኝ። ጌታ ሆይ ና በቃ ግም ለግም አብርሃ ዝግብ አለኝ። ሰላም ሰላም፣ ደህና ናችሁ? ደህና ነኝ። ዊጂና ውድቄው ነው ዛሬ ወደ እናንተ የመጣሁት። በእንደዚህ አይነት አስቸጋሪ ወቅቶች ዊዛውት ቶይሌት ፔፐር እንዴት አድርገን ጌጣችንን መጥረግ እንደምንችል ላሳያችሁ ነው። አመሩ
ጆሮዬ ነው። እንዴት አድርገን ጌጣችንን መጥረግ እንደምንችል ላሳያችሁ ነው። ኤ አጣግባማው ለዚህን የማስቀል ጣጦች እንዴት አድርገን ጌጣችንን መጥረግ እንደምንችል ላሳያችኋለሁ ዛሬ። እቺን የማስቀል ጣጥ እናመጣና እኩል ሁለት ቦታ እንደዚህ እናጥፋታለን። ከዛ በኋላ እዚህ ኮርነሯ ላይ እንደዚህ ትቆርጧታላችሁ። እንደዚህ ከቆረጣችሁት በኋላ እቺ ስለምታስፈልገን ለበኋላ ታስቀምጣታላችሁ ቁራጯ። ከዛ በኋላ ይሄንን ስትዘረጉት እንደዚህ አይነት ቀዳዳ ታገኛላችሁ። በዚህ ቀዳዳ ውስጥ ጣታችሁን ታስገቡና ጌጣችሁን በደንብ አድርጋችሁ ትጠርጉታላችሁ። ጥግ ጥጉን በደንብ እንዳለ ሙሉውን ጥርግ ካደረጋችሁ በኋላ እንደዚህ እፍን አድርጋችሁ ይሄንን ጥርጋችሁ ትጥሉትና ቅድም ያስቀመጥናት እቺ ቁራጭ የለችም፣ በእሷ ጥፍራችን ውስጥ የቀረውን አር እንደዚህ አድርገን እናወጣለን። አንተ ቆሻሻ ሰው ነህ አንተ ቅማላም ሰው። ጨርሳለን ማለት ነው። በተለያዩ ነገሮች ፎሎ አድርጉ። ይተጨቁ በቃ ውጣልኝ ውጣልኝ፣ ባይ ባካችሁ አስወጡልኝ፣ ይሄን ሰው እያስወጡልኝ። መለ ዘሩ እየተመናመነ ያለ በኢትዮጵያ የሚገኝ ብርቅዬ እንስሳ ማን ነው? ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ዘንዶ። ወይኔ ጉዴ ወይኔ ጉዴ! ይሄ እውቀት ማነስ ነው። ለመጀመሪያ ጊዜ ወደ ኢትዮጵያ የገባው የመኪና አይነት ስሙ ምን ይባላል? ያጼ ምኒልክ ባቡር። ደደብ! ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ። አንተ ማርክ ዩኒስኮ ዋና መስሪያ ቤቱ የት ነው የሚገኘው? ዩኒስኮ ታውቂያለሽ? ቅርስ የሚመዘግቡት ማለት ነው። ዩኒስኮ ማለት አራት ኪሎ ነው አይደለም? አይታወቅቃ ለምን የማታ ትምህርት አትጀምሩ? አለማወቃችሁ በጣም በዝቷል። ብርሃኑ የኢትዮጵያ ፌዴራል ፖሊስ ዋና ተጠሪነቱ ለማን ነው? የኢትዮጵያ ፌዴራል ፖሊስ ዋና ተጠሪነቱ ጠቅላይ ሚኒስትር። ጠቅላይ ሚኒስትር ጥንት አባቶቻችን እሳትን የሚፈጥሩት ድንጋይና ድንጋይ እያጋጩ ነበር። አሁን ትንሽ ጠጋ በሉልኝና አጋጭቼ እሳት ፈጥሬ ፋኖሴን ላብራበት። ሁሉም ሰው ጧት ላይ ተነስቶ ፊቱን እንደሚታጠበው ጥርሱ እንደሚቦርሸው እኔ ደግሞ ጧት ላይ ተነስቼ የመጀመሪያ ነገር ማድረገው ካካ ማለት ነው። ጆሮዬ ነው። ተነስቼ የመጀመሪያ ነገር ማድረገው ካካ ማለት ነው። ማሙድ ደበፍ ምን ነው? ሽንት ቤት ጸዳዳለሁ ማለት ነው። ዘ ላስት ቱ ዴይስ ግን ሆዴ ደርቋል እና እየወጣልኝ አይደለም። ምን አገባኝ ምን አገባኝ ተገራኛል። እኔን ሽንት ቤት ሲሄድ ሽንት ሳይሆን ከአሬ መግማት መግማማት መግማት መግማማት እያለ ነው የሚወጣው እንደ ሽንት ማለት ነው። መኪናሽን ይዝጋው። ግማታ የእንስሳ ምናምን ኮትስ ኦኬ የሰው አር በቃ። ከዛ በኋላ እደግማለሁ ማለት ነው እመጣለሁ። ያው አይተኗል። ምንም ነገር የለብሽም ግን ዝም ብለሽ ሰገራት እዛ ጋር እንትን አለልሽ እሱን ሞልተሽ ይዘሽ ነው ያሉሽ። ደግሞ ጫፉን ነው የምንፈልገው። ቴዶ ወይ ሲቆም አጭር ሲቀመጥ ረጅም የሚሆን ምን ማን ነው? ምን አስበህ ነው?